ከሚያስገርሙኝ ነገሮች በኢትዮጵያ ፖለቲካ መሳተፍ ከጀመርኩበት ጊዜ አንስቶ ብዙ ጩኸት ትሰማላችሁ። ተበደልን የሚል ብዙ ሁሉም በየአቅሙ ተበደልን የሚለው ይሰፋል። ያ በደል ከምን ጋር ይያያዛል የሚለው እስካሁን ድረስ በአፋር ተበደልኩ ብሎ ኢትዮጵያዊነቱን ለድርድር አቅርቦ ማያውቅ ህዝብ፣ በዚህ ምክንያት እንዲህ ስለሆንኩ ኢትዮጵያዊነትን አልፈልግም የሚል ነውረ ሀሳብ የሌለው ምንም ሳይደረግለት ማንነቱን በፋብሪካ በመንገድ ጥራት በህንፃ ብዛት ሳይለካ እዚሁ በአሸዋ ውስጥ እየኖረ ግን የኢትዮጵያ መከታና ጋሻ ሆኖ ደሙን አጥንቱን ሰጥቶ ኢትዮጵያን ያቆየ ታላቅ ህዝብ ስለሆነ በዚህ ህዝብ መሃል መገኘቴ በጣም ያኮራኛል። በእውነት ነው የምላችሁ፣ ዝም ብላችሁ የሰው ልጅ መገኛ አልተባላችሁም፣ ሰው ናችሁ። እኛ ስንመጣ ክርስቲያኖች አለን፣ የተለያየ እምነት አለን፣ የተለያየ ፖለቲካ እምነት አለን። የተቀበላችሁን ግን እንደ ሰው ነው። እውነትም የሰው ዘር መገኛዎች ናቸው። በጣም ደስ ብሎኛል። ሀገራችን ያለችበት የፈተና ወቅት በሞትና በህይወት መካከል በነበረችበት በምታጣጥርበት አየር አታስትንፋሷ ሊታነቅ በደረሰበት ሰዓት ቀድማችሁ የተገኛችሁ መከራዋን ተቀብላችሁ እንድትተነፍስ ያደረጋችኋት እናንተ ናችሁና እናንተና ልጆቻችሁን እናንተና አርበኞቻችሁን እናንተና ልዩ ኃይላችሁን እናንተ በአጠቃላይ አፋሮች ስለ ኢትዮጵያ ለከፈላችሁ ደግመን እናመሰግናችኋለን።